ከባድ ነው ስሙ ራሱ ኢትዮጵያዊ የነሱ ምርጫ ሆኜ ነው እኔ ነኝ መረጠኝ ያለሁበት ሀገር ሰርቻለሁ ግን አላለቀም ሁልጊዜ ስለሱ በገልጽ ደስታዬ ነው የውነት እንደ ወንድምም እንደ ጓደኛም እንደ ባልም መቆጨው ነገር የለም በዛም አነሰም እኔ አቅሜ እያረኩ ያለሁት ነገር ይበልጥብኛል ፋንትሽ በቀለ ባላለሁ የዚህ ሳምንት የመሰንበቻ እንግዳ ነኝ ዘይት ፋንትሽ በቀለ ግራዬ ስለሆንሽ በጣም አመሰግናለሁ በሩቅ ነበር ምናወራው አሁን በአካል ተገናኝተናል ደስ ብሎኛል እንኳን ሰላም መጣሽ እኔም በጣም አመሰግናለሁ ሰለ እኔም ስላገኘሁ በጣም ደስተኛ ነኝ እንግዲህ ለእረፍት ወደ ሀገርሽ መጣሽ የተለያዩ ስራዎችን እየሰራሽ በቋጥራጎትም ከዛ ባለፈ የሚያጋሮችንም የማግኔቱም ነገር ስለነበረ ትንሽ ዘገየን አሁን ለተጂ ሻንጣሽን እያዘጋጀሽ ነው የተገናኘነው እንዴት ነበር እረፍቱ ምን ይመስላል አንጠቃላይ ኢትዮጵያ ቆይታሽ እንዳፈለክሽ አገኘሽ? አዎ እንዴ አገር ሁልጊዜ አገር ናት ከአገር በላይ ምንም የለም ብዙ ምረፍት ባይባልም ያው በብዙ በጓድራጎት ላይ ተሳተፍኩ ነው በብዙ ጓደኞች የሙያጋሮቼን አገኘሁኝ ያው ከክብር ጋር ከፍቅር ጋር ከምነግርህ በላይ ከነሱ ጋር ጥሩ ባለችኝም ጊዜ አሳለፍኩኝ እግዚአብሔር ይመስገን ይሁን ፋንትሽ በቀለን እንደው ከኢትዮጵያና ከኢትዮጵያዊነት ጋር ያይዘን እናንሳ ብንል ኢትዮጵያዊነቷን አትደራደረበትም ሀገሯን ሲነኩ አትወድም ከሀገሯ ጋር በተገናኘ በሚነሱ ጉዳዮች ላይ ሁሌም ፊት ናት ኢትዮጵያዊነት ለሷ እንዴት ያለ ትርጉም ቦታ አለው ኢትዮጵያዊነት እንዴት ሰው በአገሩ ጉዳይ እንዴት ይደራደራል አይደራደር እኔ ደግሞ በሀገር የማልደራደር በኢትዮጵያዊነት የምኮራ በሀገሬ ህዝብ የምኮራ የሀገሬን ህዝብ ሳይ በቃ ምንም ነገር ከዛ ብለ የሚያስደስተኝ ነገር የለም ኢትዮጵያዊነት ማለት ታዲያ ይህን ሁሉ ያካትታል ክፉ ዘር መከራ ሳይገጥምሽ ለአንድም ቀን ሳይጎድል ሰላምሽ በፍቅር ኖረሽ ደምቀሽ የለ ኢትዮጵያችን ዘላለም ኑሪልን ማንነቴ የተጫወትሽው በቅርብ የወጣ በጣም ተወዳጅ ሙዚቃሽ ነው ማንነቴ ኢትዮጵያዊነቴ ኩራቴ ብዙ የሀገር ፍቅር መገለጫ የሆኑ ቃላት ስሜቶች የተንጸባረቀበት ቆንጆ ሙዚቃ ነው ሀገሯን የምትወደው ፋንትሽ ስለ ሀገሯ ስታዜም እንዴት ያለ ስሜት ነበራት ኢትዮጵያዊነቴ ማንነቴ ኢትዮጵያዊነቴ ይላል እኔ እውነቴ ነው ምልህ ኢትዮጵያዊ ሚለው ራሱ ስጠራው ኢትዮጵያዊ ለኔ ሊቀል ይችላል ግን በጣም ከባድ ነው ስሙ ራሱ ኢትዮጵያዊ ኢትዮጵያዊነት ቃል ያንሰኛል ስለ ሀገሬ እውነት ነው ለመግለጽ ምን ያልችለው ምን በምችለው አቅሜ ነው ልገልጽ የምችለው ግን ከኔ በላይ ደግሞ ተጽፎላታል ኢትዮጵያ ከኔ በላይ ትልልቅ ሰዎች አሉ አኩሪዎች አሉ ደራሲዎች አሉ በብዙ ነገር ስለ ኢትዮጵያ ተገልጿል እኔ ደግሞ በአቅሜ ደግሞ እስኪ የምችለው ልሞክር ኢትዮጵያዊ ኢትዮጵያዊነት ምን ይመስላል ኢትዮጵያ ሀገሬ እንዴ ከጧት እስከ ማታ ስለ ኢትዮጵያዊነት የነገር ሰባውራ አይሰለቸኝም እውነት አይደክመኝም ዓለም ያውቃል እና ይሄን እውነት የትም ይሁን የትም በሄድኩበት ከኢትዮጵያ ምድር ላይ መገኘቴ ሁሌም ያኮራኛል ማንነቴ በብዙ አርቲስቶች እየተባለላት ነው እየተዘመረላት ነው በብዙ ደራሲ እየተጻፈላት ነው በብዙ አዋቂዎች መጽሐፍ ይወጣላት ነው ይሄ ሁሉ ግን በቂ አይደለም ገና ወደፊትም ስለ ኢትዮጵያ ብዙ ይነገርላት ማንነቴ ብሔራዊ ቲያትር ባንቺ የሙዚቃ የዝዋዜ ህይወት ውስጥ ትልቅ ቦታ ያለው ፋንትሽን እንደው ሙሉ ያደረገ ሊባል ይችላል አይደለ ውዝዋዜ ላይ ነበርሽ ውዝዋዜ ላይ እንግዲህ እንደ እንዝርት ከሚሾሩት ከዛ ደግሞ ወደ ሙዚቃው መጣሽ በጣም ደስ የሚል ያደመጥናቸው ወደድናቸው ስራዎችን ሰርተሻል ብሔራዊ ቲያትር በፋንትሽ የኪነ ጥበብ ህይወት ውስጥ ስላለው ቦታ ብናነሳ ብሔራዊ ቲያትር ማለት ለኔ መቅደስ ነው ነውምለው ክብር ነው ልጅነቴን ያየሁበት ትልቅ ሙያ ያገኘሁበት በጣም ከተከበሩ ትላልቅ አርቲስቶች ከሚወደዱ አንቱ ከተባሉ ከሙያ ዘርፎች ውስጥ ከነሱ ጋር ተሰልፌ የኖርኩበት እዚህ ደረጃ ልደርስ
የቻልኩበት እነሱን በማየቴ ብሔራዊ ቲያትር ደሞ ማለት የሙያ የመጀመሪያዬ ነው ለኔ እዚ ደረጃ ለደረስኩበት የነሱ ውለት አለ የነሱ ክብር አለ ፋንትሽ በቀለ ሲባል ታማኙ ልቤን ጨምሮ ከዛ ደግሞ ሸጋለች የሚለውንና ሌሎች በጣም ቆንጆ ቆንጆ ስራዎች የተሰራበት ጊዜ ነበር ከዋሊያስ ባንድ ጋር የተሰራ ሊያውም ደግሞ እንግዲህ በሙሉ ባንድ አይደለ አሁን እንደው ዘመኑ የቴክኖሎጂ ሆነና የሙሉ ባንድ ነገር ያጣን ነው ይላሉ እሱን ጊዜ እናስታውሰው የየገዳማይ የሰራውበት ጊዜ እንደገባው ነው ብሔራዊ ቲያትር እሱም ደግሞ የሐመል ማላባተ የነዋይ ደበበ የስዩም ዘውዴ በህይወት የለም ነፍሱን በገነት ያኖርልን የነሱ ምርጫ ሆኜ ነው እኔ ነኝ መረጠኝ ከዛው ስና ፋንትሽ ብትገባ ብለው ያውኝ ነበር ብሔራዊ ቲያትርም ስሰራ ገና መግባቴ ነው ነዋይ ደበበ ነው ይሰራልኝ የየገዳማይ ነዋይንም በጣም ወደው ትልቅ አርቲስት ማከብረው ከዛ በላይ ደግሞ በጣም ቤተሰብ ምንን እሱን ይሰራልኝ ከነሱ ጋር ብሬ በመስራት ለኔ ኩራት ነው ክብርም ነው ዘፈኑ ሙጤት አገኘ ኮሌክሽን ነበር ይሰራ ነው እኔ ፍቅር ተዋጣልኝ ታማኙ ልቤ ነው እዛ ላይ እና ይሁንደና ሆዴ ይሁንደና ከስዩም ዘውዴ ጋር ተቀባበል ነው እና የየው ገዳማይ ነው ግን ከዛ ውስጥ የወጣው በጣም በትልቁ ሆኖ የየው ገዳማይ ነው እኔ ምልሽ አሁን እሱ ዘፈን ግጥሙ አይገርምሽም? በጣም ይገርመኛል እኔ ሳስበው ነዋይ የጻፈበት መንገድ ለምሳሌ ያንገት ከረባት ልሁን ትላለች ንጻሐት ሸሚዝ ልሁን ትላለች የውገብ ቀበቶ ልሁን ትላለች እንዴት ያለ ፍቅር እንዴት ያለ መሰሰት ነው አዎ የየገዳማይ እውነት ታሪክ አለው አዎ ታሪክ አለው አንተ ልጅ ወድጄ ነው ሸጋ ልጅ አፍቅሬ ነው የምከተልህ የምናፍቅህ መቼም የኔው ነህ ደሞ ትክክለኛው ነገር ነው ይሰራልኝ ነው አይ እኔም ወድጄ ደስ ብሎኝ የሰራሁት ነው እንግዲህ ጥሩ ነገር ሲሰራ ያው ግዚዎቹ ወስኑታል እስካሁን ድረስ እየተሰራ ነው ግጥሙ በጣም ይገርም ግጥም ነው ነዋይም ደግሞ ያው በደንብ ይችላል የሱ የሰራው ስራ ደግሞ እኔ ለይ ደግሞ እንደዛ ተሳክቶ እንደዛ ቆንጆ ሰው ወዶት ብዙ ታሪክ ያለው ዘፈን ነው ዘፈኑ እና እኔ ምን እስካሁን ድረስ እየሰማ ነው ሰው ይወደዋል ዘፈኑ ግጥሙ ዜማው አብሮ የሄደ ነው ማለት ይቻላል የገዳማይን ብዙ ልጆች ይጫወቱታል ብዙ ሞቹ በጣም ቆንጆ አርገው ነው ይጫወቱታል አለ በጣም ቆንጆ ድምጽ ነው ጥሩ ሳውንድ ነው እኔ አሁንም ስሰማው እምልሽ ደስ የሚል ነገር ነው ማደምጣው ደግሞ የመስራት እቅድ እንደነበረ ሻቃለሁ እና አሁንም ሰው የሚጠይቅ ይመስለኛል የዚህን ዘመን ድምጽ ወይም ሳውንድ የሚፈልግ ሰው የጀማመርሽው ነገር አለ አይደል አዎ ያለውበት ሀገር ሰርቻለሁ ግን አላለቀም ተጀምሯል እንደሱ ፈቃድ እንደእግዚአብሔር ፈቃድ ካለቀም ያልቃለላለሁ እንግዲህ ሲሄድ አሁን ጨርሰዋለሁ ብያለሁ የህዝቡን አድናቆት ስታይ እንደው ልጅ የሚፈልገው ነገር አለ ብያስባለሁ እዚህም ስትመጪና መበርታት እንዳለብሽ ይስማኛል ፋንትሽ በቀለ እስቲ ስለ ታማኝው ልጅ ባንድ ወቅት ታማኝን ስጠይቀው በሱ ህይወት ውስጥ ትልቅ ሚና እንዳለሽ ህዝቡም ቢያቀውም ግን እሱም ያው ብዙ ማውራት እኔ ስለቤተሰብ ያልፈልግም ግን እሷ ለኔም ለቤተሰቡም ብዙ መስዋዕትነት ከፍላለች የሚል ሐሳብ አጠር አድርጎ ነግሮኛል ታማኝ በቤት ምን አይነት ባል ነው እንግዲህ ውጭ አደባባይ ላይ ሲሟገት ሲያወራ ስለ ሀገሩ ሲናገር ስለ ሙዚቃም እናደምጣለን እስቲ ቤት ውስጥ ያለውን ታማኝ እንተዋውቀው አስተዋውቂን እንዴት ያለ ባል ነው እኔ ደግሞ ለባሌ ክብር ያለኝ ባሌንም ወድ መጥፎነቱንም አልወድ ማለት በቃ በኢትዮጵያዊነቱ መኮራበት በደግነቱ መኮራበት ባዛኝነቱ መኮራበት ያውም ሁልጊዜ ስለሱ ብገልጽ ደስታዬ ነው የእውነት ልጆቹንም የሚያከብር ልጆቹንም የሚወድ ትዳሩንም የሚያከብር
ለኔ ትልቅ አክብሮት ያለው እንግዲህ እንደዚህ አይነት ባለ እግዚአብሔር ደግሞ ሲሰጥ መውደድ አይደለም እንደው ምንስ ብትናገርለት ያንሳል በዛ ላይ ደግሞ ለታማኝ እኔ ምንም ብናገር ሲያንሰው ነው እንጂ አይበዛበት ለኔ እኔ ሚስቱ ስለሆነ ሳይሆን ደግነት ብዙ የተቻረው ሰው ነው ሲበዛ ጥሩ ሰው ነው እግዚአብሔርም ለዚህ ነው የኔ ዓላማት እኔ ከሱ ጋር እንድኖር የፈቀደልኝና ምኖረው ማለት ነውና ትልቁ መከባበርና መዋደድ መደማመጥ አለ ሰለታማኝ ብዙ ብናገር ሁልጊዜ እኔ ደስታዬ ነው እንደውም ስለኔ ተተው የሚጠይቁኝ ስለሱ ብቻ ቢጠይቁኝ እኔ ደስታዬ ነው እነት ጥሩ ባል ነው እንደ ወንድምም እንደ ጓደኛም እንደ ባልም እኔ ምን ብዬ ልንገር የውነት እኔ ብዙ ነው ያው ከሱ ጋር እንግዲህ ረጅም አመት ያሳለፍኩ ባሌ ነው እና ታማኙ ልቤ ነው ለሱ ነው አይደለ አዎ ያኔ ፍቅር ጀምራችሁ አዎ ታማኙ ልቤ ለሱ ነው ያው ፍቅር ተዋጣልኝ ማለት ነው የየው ገዳማ ይለሱ ነው ዝምተኛው ገዳይ ይለሱ ነው ሽሩሩ ለሱ ነው እና አሁንም ወደፊትም ነገም ዝምተኛው ገዳይማ ያው በግልጽ ያስታውቃል አሉ አዎ መለያው እሱ የቤቱ ነገር ላይ ነው እንደው ያው ዝም ብሱም ዝም የሚለው ይባላል አሜን እላለሁ እኔም ግን ያገሩ ነገር ላይ የወገኑ ነገር ላይ በብዛት ብቻ ያገርና ወገን ላይ ዝም አይልም ስንቶቹ ባንደበታቸው ያስገቡኝ ሲሉ በጃቸው እያልኩኝ አድረታ ባይ ገደልከኝ ዝም ያልከው ገዳይ ዝምተኛው ገዳይ ባለበት ንባይ ተፋበትም የሚል አንድ የፍቅር አዲስ ሙዚቃ አለ ሰምተሹ ከሆነ ታማኝ ወዳጅ ብዙ ነው በዙሪያው ሰው አይጠፋም ዝምተኛው ገዳይ ላይ እንደውም አንድ አገላለጽ ስንቶቹ በጅህ ሊያስገቡ የሚል ነገር አለው ታማኝ እንግዲህ እንደምታቂው ለሁሉም ቅርብን ከመሆኑ አንፃር ፋንትሽ ያላት ነጻነት ያላት ልብ እንዴት ያለ ነው በዙሪያው ባሉ ሰዎች ጀመር ምል ነገርኩ ሆደ ሰፊ ልብ ጥሩ ቀና ካሰብክ ብዙ ነገሮችን ማሳለፍ ይቻላል ያ ማለት ነው እንግዲህ ትዳርንም ሊያቆየልም ይችላል ያየውን ነገርና ብዙ የማይሆን ነገር አየው ብለህ ምታደርግ ከሆነና ምትናደድ ከሆነ ነገሮች ይበላሻሉ ትዳሮች ይፈርሳሉ ቤተሰብ ይበተናል ምናምን እሱ በጣም ብዙ ጓደኞች ወዳጆች አሉት እኔም በጣም ብዙ ወዳጆች ጓደኞች አሉኝ ይመስለኛል ብዙ ከመቆየታችን ብዙ ተግባብተናል ምክንያቱም የመጣ ወዳጅ አለው ጥሩ ጥሩ ጓደኞች አሉት ጥሩ ጥሩ ወዳጆች አሉት እኔ ደግሞ ብዙ ወዳጆቹንም ብዙ ማቅሰው ነኝ ትዳር ላይ ፈተና አለ ስትወጣ ፈተና አለ ስራ ላይ ፈተና አለ ብዙ ነገሮች ብቻ ከባዶች ነገሮች አልፈዋል እያለፉም ነው እሱን ያሳለፍኩኝ ይሄ አሁን ተናንሾች ነገሮችና በቃ የሚያናድዱ ነገር ቢኖሩ ያን ያሳለፍኩኝ ይሄ ለኔ አይገርመኝም በእምነቴ በጣም ጠንካራ ሰው ነኝ ስለዚህ እግዚአብሔርን ደሞ ሰለማምን እሱ ነው እዚህ ጋር ያደረሰኝ እሱ ደሞ መጨረሻዬን ደሞ እንደሚያሳምረው አሁንም ያለውበትን አክብሮ እንደ ልጆቼን አክብሬ አገሬን ህዝብ ወድጄ ኢትዮጵያ አገሬን አክብሬ ያኖረኝ እሱ ፈጣሪ ነው አይደል ግን ፈተናዎች ቢመጡ ይታለፋል ለፈልጌ ነው ታልፏል ጅንኑ ባልና የኔ ጀግና ኮራው ባንተዝና ጅንኑ ባልና የኔ ጀግና ኮራው ባንተዝና አንተማ መቼም ወደር የለ የታደልክ ሰው ነህ ፋንትሽ ተወዳጅ ስራዎች አሉሽ ለሀገርም ለቤተሰብም የከፈልሽው መስዋዕትነት እንግዲህ ባንቺ እድሜ ባንቺ ወቅት ላይ ሙዚቃ የጀመሩ ድምፃውያን ያው አሁን ያሉበትን እናቃለናል 3 4 አልበም አላቸው የተለያየ ምክንያት ወደኋላ መቅረት ይችላል እና የምትከፊበት ደግሞ ይሄንን ጊዜ ስታስቢው ዲያለሽ ነገር ባቀው ደስ ይለኛል ምን ስሜት አለሽ አይ አልቆጭም
መቆጮ ነገር የለም። መቆጮ ምንድነው መሰለ ሰው የሚቆጨኝ ነው ነው ሰው ሳይተባበር ሲቀር ወንድም ለወንድሙ ሳይተጋገዝ ወገን ወገኑ ሳይረዳ እኔ በሙዚቃ አልሰራውም ረጅም አመትና በሆነ መሃል ላይ ቆምኩኝ ቀረዶ ኋላ ብዬ በፍጹም ለአንድ ሰከንድ አይቆጨኝም። ለምን የበለጠውን ያረኩት ነገር ስላለ ለሀገሬ ለወገኔ በምችለው አቅም እንደው ትንሽም ሆነች በዛም አነሰም እኔ አቅሜ እያረኩ ያለሁት ነገር ይበልጥብኛል። ያው ዘፈኑ ደግሞ የራሴ ነው ማለት ተበድረህ ወይ ተውሰህ ወይ ከከሌ መጣው ነው ብዬ አይደለም የተቀመጥኩት። ምንም ሰዓት ላይ መስራት ከፈለኩኝ ዋናው የልብህ ነው መስራት ይችላል ብዬ ማስብ ሰው ነኝ እንጂ በሙያዬ ወደ ኋላ ቀረው ብዬ ለአንድ ሰከንድ አይቆጨኝም። መጨረሻ ያደመጥነው አልበም በክንክን ያለበት በጣም ቆንጆ ካበጋዝ ጋር ነበር አይደል የሰራችሁ እዛው አሜሪካ? አዎ በጣም ቆንጆ አልበም ነበር። እስቲ ስለሱ አልበም ንገሪንና አዳዲስ ነገሮችን ወደፊት የታሰቡትን ጨምረና በቃ እሺ። በክንክን ያው አሜሪካን አገር ዳንስ አምሮት ሲወጣበት ሙዚቃ ነው አይደል? አዎ መጀመሪያ ያው ኢትዮጵያ ብሔራዊ ቲያትር የሰራውበት ማለት ነው። ያው ብዙ ስራ እዚህ የሰራውበት ነው ግን ሰርቼበት ቶሎ ረጅም ሳልሰራ የወጣውበት ነው። ውጭ ሀገር ግን ውጭ ሀገር ደግሞ አልበሙ ሙሉ አልበም ነው ሲተሰራው። አዎ እና በጋዝ ያሬድ ተፈራ አቶ መራዊ ክላርኔት የተጫወቱበት ብዙ ብዙ ሳምሶን ጁፋር ድራም የተጫወቱበት ሁሉ ነገር ሙሉ ባንድ የነበረበት ስራ ነው። አዎ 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 እነሱ እሱን ተው። አዎ እንደውም አለምዬ አለም ጻይ ወዳጆ እግዚአብሔር ይስጣት እሷንም በጣም ነው ማመሰግናት። ሁልጊዜ በኔ ውስጥ በህይወቴ ውስጥ ያለች ትልቅ አርቲስት ማከብራት መወዳት ደራሲያ ናት። የእሷም ስራ እዛ ውስጥ ብዙዎቹ አሉበት። ብክንክን ደግሞ አሜሪካን ሀገር በደንብ የተሰራበት ብዙ ሀገርን ይዞርኩበት ጥሩ ትልቅ ስራ ነበረ። ያው በመሀከል መቆሚያ የነበረበት ቦታ ላይ ቆምኩኝ። ያው ወደ ሌላው ቦታ ወደ ስራ ተሸጋገርኩኝ። ማንተው ተጽናንቼ ማንተው እንድኮራ ሳቅ ተጫወት እንጂ አመታት በኋላም ብንሰማው የምንወደው አይነት አልበም ነበር። እኔ አሁን ስሰማው ቀዝቀዝ ያሉ ስራዎች አሉት። መነኝ እንዳልኩት ሸኔ ሸጋ በጣም ደስ የሚሉ ሙዚቃዎች አሉት። እንባስንቅ አይሆንም ቆንጆ ለስለስ ያለ ሙዚቃ። እንደውም ስለሱ ሙዚቃ እስቲ ንገሪኝ። አዎ ትዝታ ቢጎዳም የሚል አለኝ እዛ ውስጥ። ትዝታ ቢጎዳ ማስሮ ገላ የሚለው እሱን የዘፈንኩት ለአባቴና ለእህቴ ነው። አለም ፀሐይ ወዳጆ ናት እሱን የሰራችልኝ። እና እሱ ውስጥ ብዙ ዘፈኖች አሉ። ግን ያው በነበረው ሁኔታ በደንብ ፕሮሞትም እኔም አላደረግኩትም። ተሰራ ዝም አልኩት በቃ። ግን በነበረበት ሰዓት እነ ብክንክንን አንድ ብክንክንን ይዞ ና እነ የየው ቀዳማ ብዙ ስራ ሰርቼበታለሁ። እዛ ውጭ ሀገር በደንብ ክለቦች ሰርቻለሁ። ፕሮፎርም በደንብ አድርጌበታለሁ። በጣም ትልቁ እንደውም ከትልቅ አርቲስቶች ጋር አንቱ የተባሉ እንግዲህ የተከበሩ ትላልቅ አርቲስቶች ኬኔዲ ሴንተር ትልቅ ኮንሰርት አዘጋጅተን ታማኝ ነው እሱም ያው ትልቅ ለእርዳታ ኢትዮጵያ ውስጥ በነበረው ችግር ነው የተሰራው ና ብዙ አርቲስቶች የሰራ ነው እዛ ላይ እና እነየየው ቀዳማይን ና ብክንክንን ያ አልበም እዛ ሀገር ላይ እና ብዙ ሀገር ላይ አስጌዶኛል አሰርቶኝ ሰርችበታለሁ ማለት ነው። አሁን እንዳጋጣሚ ለረፍት ነው የመጣሽው ከረጅም ጊዜ በኋላ። ያለሽበት ሁኔታ ይታወቃል። ሌሎች ስራዎች አሉ። ሞያው ደግሞ እጅሽ ላይ ነው። ውዝዋዜም እዛው አሜሪካን ሀገር
ታስተምር ያለሽ ሙዚቃው ላይ ነው ያለሽው። እዚ ደሞ ስትመጪ ያው በጣም በርካታ አርቲስቶች ሳይ ነበር ያው ከመሰሰት ከመናፈቅ ሙያው ላይ ካለሽ አብርክቶ የመነጩ የተለያዩ አድናቆት ፍቅር የመሰባሰብ ፕሮግራም ነበራችሁ ያያዩ ነበር ዝነኛ አርቲስቶች ጀማሪዎቹም አንጋፎቹም ጭምር እዛ ላይ ግጥምና ዜማ ድራሲዎችንም ሳይ ነበር እንደው ዝም ብለ ይለቁሻል ብዬ አላስብም አሁንም ድረስ እንደው ፋንትሽ ሌላ ቤታችን መኪና ውስጥም ሆነ ቤት ውስጥም ጉዞ ላይ በጆሮአችን እናዳምጣው አልበምን የሚፈልጉ ሰዎች ይኖራሉና በዙሪያሽ ካሉ የሙያ ጋሮችሽ ጋር ምን አወራችሁ ምን መሰለ በቅድሚያ በሙሉ እዚህ ሀገር በደስታ በፍቅር ለተቀበሉኝ ለኢትዮጵያ ህዝብ በሙሉ በጣም አመሰግናለሁ ክብር ይስጥልኝ ከዛ በኋላ ደግሞ አርቲስቶች ጓደኞቼ በብዛት ተሰባስበው ቆንጆ የምሳ ግብዣ አደረጉልኝ ከፍቅር ጋር ከመከባበር ጋር ከመዋደድ ጋር የእውነት እነሱን በጣም ነው ማመሰግነው ብዙ ወደ 20 ምናምን እንግዲህ እንዳልኩ የሰጡኝ ደራሲዎች አሉ እና ግን ያው አስቸጋሪ ነው ማለት ኢትዮጵያ አመዛ ውጭና ዚሆነ ወደዛና ወደዚህ እየተደዋወልክ ነው የምትሰራው በብዛት አስቸጋሪ ስለሆነ አንድ ሙሉ አልበም ለመስራት እሱን ማሰባሰብ ያስፈልጋል አሁንና አበበ በጣም ይገርም ደራሲ ነው እሱ የሰጠኝ ዜማዎች አሉ አበበ ብራኒ የፍቅር አዲስ ባለቤት በጣም ማከብረው ትልቅ ትልቅ ሰው ማድዬ ራሱ በጣም ቆንጆ ጎጃምኛ ሰጥቶኛል የራሱን የሆነውን እሱ ኦሬዲ ከፍሎበታል ለሱ ነው የተሰጠው ያ ዜማ ከነግጥሙ ግን ለኔ ሰጠኝ ፋንቲዬ ይሄ ላንቺ ይገባሻል እስኪ ስሪ ይሄንን ብሎ ማድዬ በጣም ነው ማመሰግነው ሞደው ወንድሜ ትልቅ አርቲስት ሙያተኛ ነው እሱም ዳኘዋለ ምን ይመስለ ግጥም ሰጥቶኛል ከነዚህማው ደስታ ከበደማና ታዴ ከኔ ውስጥ ማይለዩ ልጆች ናቸው እንደው መደዳው እነሱ ነው መሰራው አው እንዴ ነው ያልኩ ብዙም የታዴና የደስታዬ ነው እነሱንም ክብር ይስጥልኝላለሁ ብዙዎቹ ብቻ እዛ ውስጥ በጣም ብዙ ወደ 20 ምናምን ደራሲዎች አሉ ግን ከዛ ውስጥ በጣም የተወሰነ ነው የሰራሁት ሙዚቀኞቹም አሉ ፕሮሚስ ያደረጉልኝ ልጆች አሉ እዛ ያሉ ብዙ አርቲስቶች አሉ እና ያው ደግሞ አንዳንድ ጊዜ የተሰጠህን ነገር ደውለህ እንድትናርግ እንስራ ወይ ምን እሱ ይከብዳኛል አሁን እኔ አንዴ ስለሰጡኝ እኔ ማጨናነቅም አልፈልግም ገባ ብዙ ብቻ ጥሩ ነገር የተሰራ ነገር አለ ነጊልዶና ኮሞዞም ይሰሩልኝ አሉ እዛ ውስጥ እንግዲህ ያው አይጠፋም ላለማስቸገር አንድ ጊዜ ነው እኔ ልጠይቅም ይችላል ወይ ሁለት ጊዜ አልጠይቅም እንደሚያደምጡ ተስፋ አድርጋለሁ ያው አንትሽ ጋር እንግዲህ በተለያየ መንገድ ስራ ላይ ያላችሁ አርቲስቶች ያው በደንብ እንግዲህ እሷ እንዳለችው አንዴ ተጠይቋል ከዛ ደግሞ እናንተ ምቤት ስራ ማደራም ጭምርና ግዴታም ጭምር ነው በያስባለውና በደንብ ማገዝ ያለብን ይመስለኛል በጣም አመሰግናለሁ ፋንትሺ ለነበረን ጊዜ ከተወዳጅ ስራዎችሽ አንዱ ነጋብዛለሁ እኔ ማመሰግናለሁ ሶልዬ ስለሰጣችሁኝ ሰዓትና ጊዜ 97.1 ንም በጣም ነው ማመሰግናችሁ እግዚአብሔር ይስጥልኝ ክብር ይስጥልኝ እንኳን ለ22ኛው አመት በሰላም በፍቅር አደረሳችሁላለሁ እንግዲህ 22ኛው አመት አልፎ 23ኛው አመት ላይ ደግሞ እንግዲህ ትልቅ በዓል ሊኖር ይችላል ብዬ ገምታለሁ እዛ ላይ ደግሞ ያው ያለውን አርቲስት በሙሉ እርግጠኛ ነኝ ተጋብዛላችሁ ከምትጋብዙት ደግሞ አንዷ ነኝ እንደምሆን እርግጠኛ ነኝ ለምን እኔ እዚህ ፕሮግራም ብዙ እዚህ ስላለሁኝ ተሳታፊ ነኝ አመሰግናለሁ ፋንትሺ ለማውራት ደስ ብሎኛል እኔም ክብር ይስጥልኝ አመሰግናለሁ አርባዎቻችን መሰንበቻ ይቀጥላል ፋንትሺን አንዱን ስራ ጋብዘን እንመለሳለን